ዲቪ ሎተሪ 600 በ600 ፒክስል አፕ የተቀናበረ ፎቶ እንደሚያስፈልገን ብዙዎች እናውቃለን። እንግዲህ ይሄው እንደምትመለከቱት ይሄን አንድ ጊዜ ክሊክ በማድረግ እንደምትመለከቱት እቺን አሁን አንድ ጊዜ ክሊክ ብናደርግ 600 በ600 ፒክስል አፕ የተቀናበረ ፎቶ እዛው ኦንላይን ሆኜ ጨርሻለሁ ማለት ነው። ይሄን ቪዲዮ እስከመጨረሻው ድረስ በማየት ላይክ አድርጉት። ፒስ መጫችሁ እስከመጨረሻው ድረስ ተከታተሉኝ። ፒስ። ሰላም እንዴናችሁ? ውድና የተከበራችሁ ውድ የቃና ታች ቤተሰቦች ዛሬም እንደተለመደው በአዲስ ቪዲዮ መጥቻለሁ። በዛሬ ቪዲዮ ደግሞ የምንመለከተው ብዙዎቻችሁ እሺ ኦንላይን ላይ በሞባይላችን ስንሞላ ፎቶ እንዴት ተነሳን በ600 ፒክስል አፕ እንዴት ማቀናበር እንችላለን ብላችሁ ነበር። እንችላለን። በሞባይላችን ብቻ ተነስተን በ600 ፒክስል አፕ አቀናብረን ዲቪ ሎተሪን እዛው ባለንበት ቤታችን ቁጭ ብለን የትም ሳንንቀሳቀስ መሙላት እንችላለን ማለት ነው። እንግዲህ በባለፈው ቪዲዮ ላይ ዲቪ ሎተሪ መቼ እንደሚጀመር ነግራችሁ ነበር። ግን በዛሬ ቪዲዮ ደግሞ ያ ዲቪ ሎተሪ ሳይጀመር በተለይ ፎቶ ነው የሚያስፈልገን። ፎቶ 600 በ600 ፒክስል አፕ እንዴት አቀናብራችሁ ቁጭ እንዴት እንደምታደርጉ አሁን በዚህ ቪዲዮ አስረዳችኋለሁ ማለት ነው። ምን አይነት ፎቶ ደግሞ እንደሚያስፈልጋችሁ አሁን ማሳያችሁና እንግዲህ እንደምትመለከቱት ሁሌም ሙላችሁ ነገር ቢሆን ለቻናላችን እንደዚህ ቁም ነገር አዘር ቻናል አዲስ ሆናችሁ ካላችሁ ብዙ ስለ ዲቪ ሎተሪ የተሰሩ ቪዲዮዎች አሉ ማለት ነው። እነዛን ከፍታችሁ መመልከት ትችላላችሁ። ለቻናላችን አዲስ ሆናችሁ እቺን በመንካት የኖቲፊኬሽን ምልክቷን ወይንም የደውል ምልክቷን ኦን በማድረግ እኔ የምለቃቸው ትኩስ የሆኑ ቪዲዮዎችን ለእናንተ እንዲደርሱ ማድረግ ትችላላችሁ ማለት ነው። እሺ አሁን ደግሞ እኔን በቴሌግራም ማውራት ከፈለጋችሁ ቦት ላይ ትሄዱና እንደምትመለከቱት ቦት ላይ ከሄዳችሁ በኋላ እንግዲህ ቴሌግራም ግሩፕ፣ ቲክቶክ፣ ዩቲዩብ፣ ስናፕቻት እና ትዊተር፣ ፌስቡክ፣ ኢንስታግራም አለ። በፌስቡክ እና በኢንስታግራም በቴሌግራም እኔን ማውራት ትችላላችሁ። መመልስላችሁ ይሆናል። እንግዲህ አሁን ወዴት እንሄዳለን? ወደ ጉዳያችን እንሄዳለን። ላይክ፣ ሼር፣ ሰብስክራይብ አድርጋችኋል። ይጠቅማችኋል የቪዲዮ እስከ መጨረሻው ድረስ ይዩት። የመቻችሁ አብራችሁን ቆዩ። ወደ ጉዳያችን እንግዲህ እንደምትመለከቱት እኔ አሁን የሆነች ዌብሳይት ናት። ይህችን ዌብሳይት ሊንክ ዲስክሪፕሽን ቦክስ ላይ ወይንም የኮሜንት ዋና ላይ ፒን አድርጌ ያስቀምጥላችኋለሁ። ካልሆነም ዩቲዩብ ከከለከለኝ ደግሜ መስራት ይሆናል ማለት ነው። ኮሜንት ላይ ያስቀምጡልኝ። ዩቲዩብ ከከለከለኝ ደግሜ መስራው ይሆናል። ምክንያቱም ዩቲዩብ እኛ ሲፈቅድልን ነው ሊንክ ማስቀመጥ የምንችለው። ካልፈቀደልን ምንም ማድረግ አንችልም ማለት ነው። ተግባባን? እዚህ ጋር ምንም ማድረግ ስለማንችል ኮሜንት ላይ ያስቀምጡልኝ እና እኔም መስራላችሁ ይሆናል ማለት ነው በቀጣይ ቪዲዮ። እንግዲህ ፎቶ ቤት ሳትሄዱ በሞባይላችሁ ተነሳችሁ እዛው መሙላት እንችላለን። ምን ይላል እዚህ ጋር imageonline.com imageonline.com በማለት ነው ዩኤ በማለት ታገኝ ፕሮሰሲንግ ጂፒኤጂ ፎቶ ኦንላይን ማቀነባበር ይላል እና በምንድነው ታቀነባብሩት ይላል ሜል ፔጅ ሪሳይዝ ኮንቨርት ኮምፕሬስ ኤግዚት ኤዲተር ኢፌክት ኢምፕሩቭ እና ዲፒት ቱልስ ሪሳይዝ ኢሜጅ ፒክስል ኦንላይን ይላል ሰሌክት ፒክቸርስ ኢን ዘ ኮምፒውተር ፎይን ሰዴፒስ በፎይን በኮምፒውተር ይመስላል ይላል need in the size pixel and click all button and this page all or the setting already installed by default also ይላል your canza quality really energy small image change size in inches or centimeterally for printing እና make pixel percentage make the pages compress in the resizing with the keeping aspect ratio is possible especially on the side in the example with image height ይላል ጥራቱ ይላል በጣም ይላል permanently can aspect fee in pt so
the second MBT partner automatically adjusts the distance value make square picture square በፈለጋችሁት ማድረግ need pixifity name በ600 ሳይዝ እንደፈለጋችሁ ዌብሳይቷ በኢንስታግራም ይሆን ይችላል በዩቲዩብ ታምብኔል በደዲ ቪዲዮ በዲስክቶፕ ሳይት ፒተኛው ይሁንላችሁ እንደሆነ ሃየር ይላል ሳይዝስ automatically crop helping size ዲስክቶፕ ሳይት to monetarily pixed select the type ይላል እንደምትመለከቱት ከዛ cropping accepted digits ይላል እንደምትመለከቱት ወደ ታችን ወርድና እዚህ ጋር ሰፋሪ ላሳያችሁና እዚህ ትመጡና እዚህ ጋር መጣና ማለት ነው choose file የሚል አለ choose file የሚል ታገኛላችሁ እዚህ ጋር እንደምትመለከቱት choose file የሚል እናገኛለን እሷን እኛ አንድ ጊዜ ክሊክ እናደርጋለን ወደ ፋይላችን ይወዘናል ማለት ነው እንግዲህ እኔ አሁን ወደ ፋይል ይገባለሁኝ እንግዲህ እንደምትመለከቱት አሁን አንድ ፎቶ መርጬ ምን አድርጌያለሁ አስገብቻለሁ ማለት ነው እንግዲህ እንደምትመለከቱት ይሄንን አሁን ሳይል ላሳያችሁ እዚህ ጋር choose file ምትራን ከነካችሁ በኋላ ወደ ፎቶ አሁን እቺን ስነካ ወደ እናንተ ፎቶ ይወዛችኋል እዚህ ጋር በእናንተ ፎቶ መርጣችሁ የፈለጋችሁትን ማድረግ ትችላላችሁ እናንተ ደስ አላችሁ ለምሳሌ ይሄ የኔ ፎቶ ነው እንባል ክሊክ ነ ባክግራውንዱ እንዳልካችሁ በነጭ መሆን አለበት ነው የሚባለው በነጭ አድርጉት ማለት ነው ባክግራውንድ ኤዲተር png ማለት ነው አድርጉት እንደምላችሁ እንግዲህ እንደምትመለከቱ ያደርግላችኋል keep streaming centrally የሚያችላችኋል እንደምትመለከቱት ያው እንደዚህ ካደረጋችሁ በኋላ እንግዲህ ነገራችኋለሁ www.imageonline.com ua ነው የሚባለው ይሄንትን እና እንደዚህ በማለቅ ታገኙታላችሁ ቤተሰቦቼ ይሄን ካደረጋችሁ በኋላ እዚህ ጋር ተመጡና ሁሉንም ከጨርሳችሁ ይስበላችኋል አውቶማቲካሊ ብለናል ማለት ነው ከዛ በኋላ እንደነገርካችሁ ካስገባችሁ በኋላ ሳይዙን እዚህ ጋር መጠኑን አሁን እዚህ ጋር እኔ ሳይዙን ትጽፋላችሁ እንዴ ነገርካችሁ ሆነ እዚህ ጋር እንጽፋለን ሳይዙን እዚህ ጋር ዌት ሚላለ 6 በ6 ነው አይደለ 600 እንጽፋለን እዚህ ጋር መታችሁ በ600 ነው መጻፍ አለባችሁ ባክግራውንዱን በራሱ በነጭ አድርግላችኋል እዚህ ጋር በ600 ጽፋላችሁ ከዛ እንጨርሳለን ማለት ነው እዚህ ጋር የፈለጋችሁን ፓርትነሪ ኢሜጅ ምናምን ማድረግ ትችላላችሁ እንደምትመለከቱት በፈለጋችሁት በሃይት በሬት በቶፕ በሴንትራል በፈለጋችሁት ማድረግ ትችላላችሁ እዚህ ጋር ኢምፕሬሽን አውቶማቲካሊ ይሁንላችሁ ከዛ ሳይዝ ከፈለጋችሁ እንደዚህ ማምራት ትችላላችሁ ፈለጋችሁበት ሳይዝ እንግዲህ ኢሜጅ ዋይት የኢሜጁ ጥራት ይላችኋል ኳሊቲ 92 ነው በደራስ አድርጉላችኋል እንግዲህ እንደምትመለከቱት እንግዲህ እንደዚህ አድርገን ጨርሰናል ከዛ ኦኬ እንለዋለን ከታች መጡና ቪዲዮ ነው ፎቶአችንን እንግዲህ በ600 ፒክስል አቀናብረናል ከዛ ምን ጨርሰናል ማለት ነው ስለጨረስን ኦኬ ማለት ይገባናል እዚህ ጋር ተመጡናችን ኦኬ ትሉታላችሁ ማለት ነው ኦኬ እንለዋለን ከዛ ጨረስን ማለት ነው ፕሮሰሳችንን ጨርሰናል አሁን ኦኬ ብለን የምንመለከተው ይሆናል ቤተሰቦቻችን እንግዲህ እንደምትመለከቱት ይሄውና መጥቶልናል ምን ይላል ኦፕን ፕሮሰስ ኢሜጅ ይለናል ከላይ ኢሜጅ ሪዛልት ዘ ኢሜጅ ሪዛልት ኮምፕሊት ሰክሰስፉሊ ኦሪጂናል ሳይዝ 620 ሳይዝ ይላል እንግዲህ 600 በ6 ፒክስል አፕ ዊዝ ነው ይሄ ኤክስፔክትድ እንደ ምናምን ላይ እንደምትመለከቱት ከዛ እንደዚህ ካደረጋችሁ በኋላ ዳውንሎድ ትሉታላችሁ ኢሜጅ ዳውንሎድ ይላችኋል ዳውንሎድ ፕሮሰስ ኢሜጅ ይላችኋል ከዛ ኦፕን ብለን እንመልከተው ይሄው እንደምትመለከቱት ቁጭ አደረጋለኝ ማለት ነው ያው ለዲቪሎተሪ ባክግራውንዱ በነጭ ነው መሆን አለበት አይደለ በነጭ አድርጎ ነው የሚሰጣችሁ እንግዲህ እንደምትመለከቱት ቁጭ አድርጎ ነው የሚሰጣችሁ ማለት ነው ይሄን እንደምትመለከቱት አልጠራጠርም ይሄን ይመስላል የዛሬ ቪዲዮአችን እርግጠኛ ነን ይሄን ቻናል እኔ እንደምትወዱት እውነተኛ አቅራቢ ነው ቻናል ማለት ለዚህ ነው ይሄውና ያቀረብኩ መገኛለሁ ማለት ነው በኦንላይን ሆናችሁ ሁሉም ነገር መጨረስ እንዴት እንዳለባችሁ እያስተማርኳችሁ ነው
ያስተማርኩ መገኘው ወደፊትም ላስተምራችሁ ከፈለጋችሁ አበረታቱኝ ኮሜንት ሴክሽን ላይ ሐሳብ አስተያየታችሁን ጻፉልኝ ሁላችሁ ማለት ነው የዛሬ ቪዲዮአችን ይሄን ይመስላል በሌላ በምርጥ ቪዲዮ እስከምንገናኝ ጉድ ባይ ይመቻችሁ ላይክ ሰብስክራይብ ሼር ማድረግ አሁን እንዳያችሁት ይመስላል እንደወደዳችሁት ተስፋ እናደርጋለን ለሌሎች ሰዎችም እንዲደርስ ሼር በማድረግ ተባበሩ በቀጣይ በሌላ ፕሮግራም እስክንገናኝ ባይ